ጤና ይስጥልን ክቡራትና ክቡራን የዋ ዜማ ይህ ከስምንተኛ ወደ ተሰኘው ዝግጅታችን በዛ ላይ የውይይት አጀንዳችን ለውይይት የመረጥ ነው የኢትዮጵያ ፈደራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስትን ነው ይህ የፌሪ ህገ መንግስት በንትርክ ተወልዶ በጭቅጭቅ አድርጎ አሁን 29ኛ ዓመቱ ይዞል በእነዚህ ዘመናት በጭቅጭቅ ዘመናት በነስልቅ ዘመናት አንድ ትውልድ ለመምረጥም ለመመረጥም ደርሰዋል ነቃፊዎቹም ደጋፊዎቹም በአንድ ጉዳይ ላይ እየተከራከሩ ነው ይሄ ሰነድ ቀቡሉነት አለውን ካለውስ ምን ያክል ነው ካለፉት ጥቂት ዓመታት ወደዚህ ይህን ሰነድ አስመልክቶ ሁለት የተጣረሱ ጠርዝና ጠርዝ የቆሙ አቋሞች ይደመጣል በአንድ በኩል ማንነታችን ላይ ለተቃጣው ጥቃት ሁኔታዎችን ያመቻቸው ህጋዊ ድጋፍ የሰጠው ይህ ሰነድ ነውና ቀደን ጥለን ሌላ ህገ መንግስት ቁም የሚሉ አሉ በሌላ ጫፍ አይ የአገሪቷን ልውና የቁመው በዚህ ህገ መንግሥት ነውና አንዲት አንቀጽብ ትነካ አገሪቷ ትነዳለች የሚሉም አሉ ኢትዮጵያ ወደ ትሄድ እነዚህና መሰል ተያዥ ጉዳዮችን ቢያወያዩን ነባር የፖለቲካ ትንታይ እና የህግ ሰው እንዲሁም የፍልስፍና ሰው አቶ ሙልጌታ አረጋዊ እዚህ ይገኛሉ አብራችሁን ቆዩ እንኳን ድና መጣ እንኳን ድና በያች ለረዥም ጊዜያት አደባባይ ላይ አልነበርክም አልነበርኩም ምን ተፈጠረ አሰኝ እንዴት አይ ነው ጨረስኩ ጨረስ መሰል መደጋገም ሆነ የሚሰማ የለምም የተለየ አጀንዳ ያለኝም ብሎ አስተያየት ለማቅረብ ነው ሁም ቀርበ የነበረው እና በቃ ደከም ፖንት ምል ሰው ውጊያ እስከገባ እየተዋጋ እንዴት ነው ምታወራው አንም ቢሆን አስገድደኝ ነው እንጂ መጥቼ ማውራት ሀሳብ አልነበረኝ እንዳስገደድኩ አውቃለሁ ግን ክፉ ነገር የሚበረታው ክፉ ነገር የሚሰፍ ነው ደናደና ሰዎች ዝም ሲሉ ነው ይባላል ሌሎች ያው ወጣቶች ይምጡ ው አንተ እያደግ ስትሄድ አንተ ቦታ እየለቀቅ አዲሱ ትውልድ ደግሞ የራሱ ሙከራና የራሱ ስህተት መስራት አለበት አንድ አይነት ወሬ ሲሆን ሰለቻል ስለዚህ ክሬቲቭ አትሆንም አንድ አይነት ነገር ነው የምደጋግመውእና አንድ ነገር ሲደጋገም አድማጮም ያለ ደደብ እንደ ብሎ ሊያስብ ይችላል ሰው አዳዲስ ሰዎች አዳዲስ ኦፖርቹኒቲ ሊያገኙ መድረኩን ለአዲስ መጪዎቹ ለወጣቶች እና እነሱም የራሳቸውን ሀሳቢ ነው ይሞክሩ እኛ ሞክረናል ሞክረናል በአብዛኛው ብላሽተ እና እንደፈረደባቸው ወራሾቹ የያዙት በሚል ነው እንግዲህ ያለ ነው ጥሩ ከሞከራችሁት ነገር ከሞከራችሁት እና ምናልባት የአንተ ትውልድ ብዙ ብዙ የትውልድ ክፍል ከሚቆራበት ነገር አንዱ አሁን ያለው እና ለውይይት የምረጥ ነው ህገ መንግስት ነው ስለዚህ የምንወያየውም ለዛ ነው ከአንድ ያገኝ ጀምር ይሄ ህገ መንግስት አለ በህይወት እኔ ኖሮ መሚያቀ አነስተኝ አሁን የለም ብቻ ሳይሆን ከመጀመሪያ ምኖሮ የሚያቀ አይመስለኝም ምክንያቱም አንድ ህገ መንግሥት መጀመሪያ ለምንደ ምትሰራ ለምንድ ህገ መንግስት ያስፈልገ ያለ ህገ መንግስት መኖር አትችልም ወይ ከሚለው ብንጀምር ቢያንሲ የኢትዮጵያ ህገ መንግስት ያስፈልጋል የተባለው በዋናነት የመንግስትን ስልጣን ለመቀደም ለዚህም ላይ ከአምስቱ መሰረታዊ መሮዎች የመጀመሪያ ስልጣን የህዝብ ነው ብሎ የሚጀምረው ስልጣን የህዝብ ነው ብ ስታወራ ምን ማለት ነው መንግስት ስልጣን የለውም። ዞ መንግስት ስልጣን የሚኖረው ከሆነ ህዝብ የሰጠው ስልጣን ስለዚህ መጀመሪያ መረጋገጥ ያለበት ኢትዮጵያ ውስጥ ስልጣን የህዝብ ነወይ እንደኔ ስልጣን ኢትዮጵያ ውስጥ የህዝብ ሆነ አያቅ አያቅም ብቻ ሳይሆን በቅርብ ጊዜ መሆን የሚችልም አይመስልም ምክንያቱም ይሄ ስልጣኒ ህዝብ የሚለው ፍልስፍና የሆነ ኢኮኖሚክ ማህበራዊ እና ታሪካዊ እና ባህላዊ መሰረት የሚጠይቅ ይመስለኛል ዝም ብለ ስለፈለግ በኮንስቲሽን ጽፋ ስላወጅ ከሚሆን ነገር አለ ለምሳሌ ያለፉት የኢትዮጵያ ታሪክ ያለፈው የአምሳ ዓመት ታሪክ እንኳን ብናይ ስንት ህገ መንግስቶች ነበሩ

ከዚህ ያገኘ ነው ትምህርት ምንድን ነው ህገ መንግስት ተብሎ ከመጻፉ ውጪ ህገ መንግስቱ ተከፎ ያቃሉ ወይ እና መልሱ ስ ሲምፕል በተለይ አሁን ማስረጃ ስላለን በእርግጠኝነት ሁላ ማውራት እንችላለን ህገ መንግስቱ እየሰራ አይደለም። መንግስት በጣም በጣም ጉልበተኛ ነው ኢትዮጵያ ህገ መንግስት አንዱ የማህበራዊ ጉድ ወይ ኮትራት አንዱ መቆሚያ ነው እና ይሄ ለቤት ያን የሆነው የስቴቱን አውሬነት ጥፎቹን ለመጎረድ ለዚህ ነው ስለዚህ ይህን አላረገም ነው ከዚህ ጋር ቀለል ብትልም አልፎ አልፎ የምትደመጥ አንድ ድምፅ አለች አንድ ሙራዊ ቀል ለምትመስል ጉዳይ አለች ያኛው ህገ መንግስት የሚለው ቃሉ ህገ የመንግስት ህግ ማለት ነው ስለዚህ እንግሊዝኛው ኮንስቲቱሽን ነው የሚለው ቃል ያ የሚሸከማቸው ሀሳቦች ቅድም ያልካቸው ነገሮች እነሱን የሚሸከመውን ሀሳብ ህገ መንግስት የሚለው አማርኛ ያሸከመው ስለዚህ ህገ አገር ወይ ህገ ስርዓት እንበለው ህገ መንግስት ማለታችንም መንግስት ህግ አወጣ እሱ አይገዛም ገዎችን ይገዛል የሚሉም አሉ ቀለል ያለች ሙራዊ ጨዋታ ብትሆነ እኔ ቃሉ ጋር ፕሮብለም የለብኝም ያፈለገ ስም ብትሰጠው ዋናው ነገር ላይ ያናወራው ዋና ያልሆነው ነገር ላይ ነው የምናወራው ስሙ ያፈለግ በለው በእንግሊዝኛ ኮንስቲሽን ከተባለ ኮንስቲሽን የሚለው ቃል ሳዶብት እሱ አይደለም ብዬ ነው አስበው እሱ እሱ ስለ ህገ መንግስት ያለን ግንዛቤ የሚቀይረው አይመስለኝም ስሙ ኤሳንሱ የህገ መንግስት ምንድና የሚለው ላይ ከተግባባን?

ህገ መንግስቱ እንግዲህ ብሄር ብሔረሰቦች ኢትዮጵያ ውስጥ ነው አይደል ያለት ኦፍኮርስ ኢትዮጵያ የሚባል ተሪተሪ አለ እዛ ውስጥ ያሉ ናቸው ከሌላ ቦታ አይመጡ ስለዚህ ህገ መንግስቱ እነዚህን ብሄር ብሄረሰቦች ማወቅ ነበረባቸው ሲጻፍ ግን ይሄ ህገ መንግስት የማያውቃቸው ብሄር ብሄረሰቦች ነበሩ ለምሳሌ ስልጤ ነው ስልጤ ብሄረሰብ ነኝ ብላችሁ ብሄረሰብ ነው ብላችሁ ይወቅሉኝ ብሎ ለፌዴሬሽን ምክር ቤት ማመልከቻ ሲያስገባ የነበረው ጭንቀት እነግራል አልቻልችል እንዴት ነው ይሄ ብሔረሰብ ነው አይደለም እንዴት አድርገን ነው ብሔረሰብ መሆኑና አለመሆኑ መለየት የምንችለው በእናታች የሆነ ነገር አድርጉ ተብሎ አቮድ ሲያደረገው ነው ያየ ነው የፌዴሬሽን ምክር ቤት ራሱ ምንድነው መለክ ያላቸው ለምንድና ቲንክ ኮንትራክቲንግ ፓርቲስ ናቸው የፈጠሩት ሶሻል ኮንትራክት ነው አይደለ ህገ ሰው ኮንትራክቲንግ ፓርቲስ ነበሩ ማለት ለምሳሌ በቀላል አማርኛ ለማስረዳት አሁን የአሜሪካ ህገ መንግስት ስምትወስድ አስራ ሴቶች ነበሩ አስራ ተገናኙ በወኪሎቻቸው ከንስትሽን አልነበርም ግን ተገናኙ ከዛ አውርተው ተስማምተው ህገ መንግስት ፈጠሩ ተባለ ከዛ ህዝቡ ተቀበለው በራቲፊኬሽን ኢትዮጵያ ደግሞ ምንድን ነው የሚለው በአርባ ስድስት ካይኸው ይህ ህገ መንግስት የፈጠሩት ስቴቶች ናቸው ሶ እሱ ማለት ስቴቶች አስቀድመው ነበሩ ማለት ነው መጀመሪያ ያስነጥሩ ስቴቶቹ አስቀድመው አልነበሩ አማራ ስቴት ኦሮሚያ ስቴት የሚባል ኖሮ አያቅ ህገ መንግስት ነው ህገ መንግስት ደግሞ ስቴቶች መፍጠር አይችል ምክንያቱም ስቴቶች ናቸው ኮንትራክት ፓርቲስ ሰው መጀመሪያ ፓርቲዎች መምጣት አለባቸው ኦኬ ምክንያቱም ህገ መንግስት ኮንትራክት ኔጎሲሽን ነው

ሰው ፖለቲካል ትርጉም ይኖረው ይሆናል ብሄር ብሄረሰብ ህዝብ ሊገሪ ግን አንድ ናቸው የብሄር ብሄረሰቦች የስልጣን በላይነት አረጋገጥ ስትል ያ ስልጣን ያረጋገጠው ማን ነው ራሳቸው ሰዎቹ ናቸው ማለት ህዝቦቹ ብሄሮቹ ብሄረሰቦቹ ተሰባስበው ጎበዝ ኮንስቲሽን የሚባል ነገር እንስራ ሚኒንግ ኮንትራክትን መስራት ሆነው የተገናኘ ሰው ደሲሁም ውስጥ ስትሄድ ስትማር ኮንትራክት ማለት ቢትዊን ኮንትራክቲንግ ፓርቲስ የሚደረግ በፈቃድ የሚደረግ ተስማሚዎቹ አስቀድሞ መታወቅ አለባቸውግ ምድ እየተባዳለ ነው ቅማት የሚባል ነገር ገና አሁን ነው የታወቀው ከገምንሱ በኋላ እና ጆይን ላርግ ነገር አለ ጆይን ላርግ የምትለው ከስቴቱ ከተሪተሪ ከሚባለው ተሪተሪ ውጭ ከነበርክ ልክ የአሜሪካ አስራ ሶስት ሴቶች የሆነት ጀመሩት ከዛ በኋላ ሌሎች ሴቶች እየተቀላቀሉ መጡ ከአሜሪካ ውጭ ነበሩ ከዩናይትድ ስቴትስ ኦፍ አሜሪካ ውጭ የነበሩ ናቸው በኋላ ጆይን እያደረጉ አሁን አምሳ ያደረሱ እኛ ግን ስንጀምር ኢትዮጵያ ብለን አይጀምር አሁን ስልጤ ሲያመለክት እ መጀመሪያ ቤት ነበርክ ተብሎ ቢጠየቅ ምትሰጠው መትሴ አስታውሳለሁ የስልጤ ሞዴል የሚል መቶ ነበር ስንቴዎች እኛ ሙስሊሞች ጉራጌዎች አይደለንም ነው የመጀመሪያው ንቅናቄ ነበረው ከዛ በኋላ ሰው ብሄርም በለው ብሄረሰብን በለው ውገት ነበረ ወይ ወደዚህ እንመለሳለን ኢትዮጵያን እንዴት ተመለከታት የሚለውን ተሰባስቦ እንደፈጥሯት የሚለውን እናየዋለን ፊት በፊት መሰረት መሰረታዊ ጥያቄ ስለሆነች ደጋግም የተናገርክበት ነው ብዙ ሰዎችም ደጋግም የጻፉበት ጉዳይ ነው ግን ነክተ ባለቤት ከሌለው ገመስቶ ጀምር ፕራያምብሩ መግቢያው ባለቤቶቹ ብሔር ብሔረሰብን ህዝቦች ነው የሚለው ባለቤት ከሌለው ይህንን መግቢያ እንዴት አገንረ ነው የጻፈው ነው ነው ያለበት ማን የጻፈው የህገ መንግስት ነው ኢህደጎች ናቸው የጻፉት ኢህደጎች መጠየቅ አለባቸው ህገ መንግስቱም ህዝቦች ስልጣን መገለጫ ነው ነው የሚሉት እንግዲህ ስምንት ላይ ኦኬ ስለዚህ ስልጣን የህዝብ ነው ተብለዋል ኢትዮጵያ ውስጥ ጥያቄ መሆን ያለበት ስልጣን የህዝብ ነው ህገ መንግስቱ ይላል ግን በተግባር ኢትዮጵያ ውስጥ ኢትዮጵያ ህዝብ የስልጣን ባለቤት ነው ዋ እና ላይ ከሴት መጀመሪያ ብሄር ብሄረሰብ ህዝብ ማለት ማን ነው እናቃቸዋለ ነው ግን ስንት ናቸውኢትዮጵያ ህዝብ የስልጣን ባለቤት እንዳይሆን እንዳይሆን ኮንስቲሽናሊዝም ህገ ነው ያላደረገው እንጂ ራሱ ህገ ያላደረገው የትኛው ላይ ነው ርግመንት ነው ራሱ ህዝቡ ነው ባለቤት ያልሆነው መጀመሪያ ባለቤት የምትሆነው ራስ ሌላ ሰው ያደረገ ህዝብ የስልጣን ባለቤት ነው ከተባለ ባለቤት ያደረገው አይደለም የምትለው ማለት አንድ ነው ገብተዋል እሱ ባለስልጣን ነው ካልክ የኢትዮጵያ ህዝብ ፖፕ ምንድን ነው ሶቨሪን ነው ካልክ ለዋላዊ ነው ካልክ የስልጣን ባለቤት ነው ማለት ሶ የስልጣን ባለቤት ይሄ ይሄ ሸሚዝ የኔ ነው ከሄዳ መጣው ልትለይ ትችላለ ገዝቸው ላለ ፋይ ብሩ የኔ ነው ቱዝማይ ህገ መንግስቱ ለምንድነ ስልጣን የሰጣቸው ሲባል ህገ መንግስቱ ለኢትዮጵያ ስልጣን የሰጠው ራዘር ሰው ነው ማን ማን ቨሪ ኔቸር ምንድን ነው የሆነ ራይት አለው ናራል ራይት ሲፈጠር ሲሰራ ከአህያ የሚለየው ሰው ማውራት ይችላል ሰው ማውሪያ ተገጥሞለታል ው ኔቸሩ የተለየ ነው የሰው ልጅ ማሰቢያ አለው እና እነዚህን ነገሮች በህይወቱ ህይወት የተሟላ እንዲሆን እነዚህ ነገሮች መጠቀም አለበት ያወራል ያስባል ይንቀሳቀሳል ይፈጥራል ያፈርሳል ይገነባል ከዚህ ተነስጦ ነው ባይዘዌ ቲሪው እንደዛ ነው አይደል ህዝቡ ተሰብስቦ ሰው እርስ በርሳችን ከምንጨራረስ አብረን በሰላም መኖር አይሻልም መንግስት መንግስት መጀመሪያ ሲፈጠር የህዝብ ፕሮዳክት ህዝብ ነው መንግስት ሲፈጠር ህዝብ መንግስት ሲፈጠር ለመፍጠር ተስማም አለን እሱ አንድ ሶሻል ኮንትራክት ኦኬ የፈጠርነውን አይነት ኢማጂን ያደረግነውን አይነት ህይወት እንዴት ነው የምንኖረው ሲባል ደግሞ ሰራተኛ ያስፈልገናል ነው ል ቤት ሰራተኛ እንደምትሰራ ወይም የኦፊስ ሰራተኛ እንደምትቀጠር መንግስት የሚባል ነገር ነው እንቅጠርበው መንግስት ሰራተኛእኛ ጋር ቅደም ተከተሉ ተዛባ መንግስት ብሔርና ብሔረሰቦችን ፈጠረ ሁለት አይነት መንግስት ነው አሁን ስናወራ የቆየ ነው በዚህ በኢትዮጵያ መንግስት የተጻፈ አይነት መንግስት ሌላው አይነት መንግስት ደግሞ ክማል ህዝብ እርስ በርስ ከመጨራረስ አልፈ ምንም ልታረግ አትችልም እና የሚሻለ ራስን በራስ ከመጨረስ የሚያድን የሆነ ሀይል መፍጠር ብትችል እና ይህ የማጥፋት እና የመፍጠር ጉልበቴ መብት የምትለውን ነገር አሳልፈን እዛ መንግስት ይሰጠው ያ መንግስት ኢንሪተርን ምን ይሰጣ ውለ እንድታደር ጥበቃ ያደረግልል ከጉልበተኛው ከገዳዩ ይጠብቃል እነሩሶ እንደዛ ይላሉ እሱ አንድ አይነት ስቴት ነው እኛ የቱ መረጥ ይሄ ሎኪያን ነገር ይሄ ጆን ሎክ ፍልስፍና ይሄ ኢንቫላብል ራይቶች አሉን ራይት ቱ ላይፍ ቱ ሊበርቲ ፕሮፐርቲ የሚሉ እነዚህንም አሳልፈን አንሰጥ በምንም ተአምር ይህን ለመንግስት አንሰጥ እነዚህን የሚያስገብርልን እኛ የቀጠር ነው ስንፈልግ የምንቀይረው መንግስት ነው ሊኖረ የሚገባሉ ዝ በቤዣን የሆነ ቶማስ ሆብስ ፍልስፍና ግን እንደዛ የማድረግ አቅም ያለውን የሰው ነገረኛ ነው ሲፈጠር አይስማማም ስለዚህ ቀጥ አርጎ ሰጥ አርጎ አንሚት የሆነ ፓወር ያለው መንግስት ነው ያስፈልገው እንደዚህ ቀጥቅጦ ይገዛል ለቤት ነው ለቪያታ ውሬ ነው ይለዋል እኛ ወደ ትኛው ላይን ኦፍ የትኛው የክርክር መስመር እንቀርባለን እሱ ነውምንድን ነው ያንታረዳጅእዚህ እየተጠየቀ የሌለው ጥያቄ እሱ ነው ምን ብዙ ጊዜ በእኔ አመለካከት እየቀረቡ ያሉ ጥያቄዎች ይህን ኢግኖር አድርገው ወደ ቅርንጫፉ ዋናውን ይሄ ነው ዋናው ለየትኛው አይነት ህገ መንግስት ነው ምንቀርባ እና እኔ የምለው የመጀመሪያ የምርጫ ጉዳይ አይደለም ህገ መንግስት የግድ ካለን ታሪክ ካለን የኢኮኖሚክ እድገት ደረጃ ካለን ፖለቲካል ና ካልቸራል ትራዲሽን ኮረስፖንድ ማድረግ ካልቻለ ልም ብሎ የግብር ውጣ ተብሎ የሚጻፍ ነገር ነው ለዚህ ነው ማት ህገ መንግስቶች እየጻፍ ነው የቀድል ናቸው ሰው ለምንድነው እንደዛ የሆነው በልካችን የተሰፋ ነገር ስላልተሰራ ነው እየነው ማስበው ልካችን ምንድን ነው ልካችን ማለት ነው ዲሞክራቲክ ካልቸር አለን ወይ ዲሞክራቲክ ባክግራንድ አለን ወይኛ ያለንን ለምንድን ነው ዴሞክራሲ ከካፒታሊዝም ጋር ይሄ ሊበራል ዴሞክራሲ የምንለው ከካፒታሊዝም ጋር የመጣ ነው ይ በኋላ የመጣ ነው የሁለት ሶስት መቶ ገፋ ቢል አራት መቶ አይነት ይሄ ይሄ ሊበራል ዴሞክራሲ ማለት ነው ኦፍኮርስ ዴሞክራሲ በአጠቃላይ ድሮም ነበረ ምናም የሚለዋሉ እንደ ያገሩ ሮምም ግሪክም ነበር ግን እንደሱ አይነት ሊበራል የምንለው ነው እኛ ህገ መንግስት ውስጥ ያለው ሰው እንደሱ አይነት ዴሞክራሲ ከካፒታሊዝም እድገት ጋር የሚመጣ ነው ከሚድል ክላስ ፈጠራ ጋር የሚመጣ ነው ከሚጠይቅ ከኮሚኒቲ ይሄ ራይትስ ኮንሽስ የሆነ መብት የሚባል ነገር የሚያቅና ከሲቪል ሶሳይቲ መዳበር ጋር መካከለኛው መደብ ጋር ከሊትሬሲ ጋር ማንበብና መጽሐፍ ከሚችል ጋር ይሄኛው ገመንግስ በዛብን እያልክ ነው በጣም ይሄ ገመንግስ በዛብን ምኑ ነው የሚበዛብንበዛብንኑ አንተ ይቀማኛ ይሄ ጥያቄ ሰው ነው የሚፈልገ ህገ መንግስት ለምሳሌ መብት መንግስት ይነካ እንዴት ማለት አለብን ያን የሚፈቅዱ አንቀጾች አሉት አሉት ልክ ቅድም እንዳልኩት የህገ መንግስት ዋና ስራ የመንግስትን ስልጣን ለመገደብ የግለሰብን ወይም የብሔርን ወይም የህዝብን መብት ለማወቅ አለ ምክንያቱም መብት የህዝብ ነው በዚህ ህገ መንግስት ፍልስፍና መሰረት ሲጀመር ስልጣን የህዝብ ነው ስልጣን ማን ይወስደዋል አልተብሮ ነው የሚጠበቀው መንግስት ነው አቢዩዝ ያደረገው አልተብሮ የሚጠበቀው ባይዘወ ለመንግስት ቢሆን ስልጣን የሚሰጠው መጀመሪያ ህዝቡ ራሱ ምክንያቱም የስልጣን ባለቤት ህዝቡ ነው ብለናል በዚህ ፍልስፍና

ይሄ ህገ መንግስት ይበዛብናል ሊያስብለ ከሚችለው ምናልባት የኔ ግምት ወይ ይህን ቃለመጠቅ የሚሰሙ ሰዎች ሊያነሱልህ የሚችሉት እንደ ትችት በጣም ሊበራል የሆኑ አንቀጾች አሉት በጣም ጥሩ የሚባሉ በቃላት ደረጃ በጽፈት ደረጃ ጥሩ የሚባሉ አሉት እነሱን ሪፍር እያለት ነው እነሱ እያታቀስክ ነው ራሱ ይዘወይ ስህተት የሚሰራ ብዙ ጊዜ እነዚያን መብቶች መንግስት የሰጠ ነው የሚመስለው ሰው እኛንን የጻፍ ናቸው እነሱ በአይኖረም እነሱ አሉ እናንተ ጻፋችሁ አይለንም እኮ የሚለን ይሄ ገ መንግስት ባለቤቶቹ ብሔር ብሔር ሰዎች ናዝቦች ናቸው ይሄ ጥያቄ ወደላ ጥያቄ ይመረናል አንድ ህገመንግስት መንግስትን ቡድኖች ባለቤት መሆን ይችላሉ እነዚህ ቡድኖች ናቸው ማህበራዊ ቡድኖች ናቸው ፓራሜትሩን ለፈለግ አድርገው ቋንቋ አድርገው ባህል አድርገው አካባቢ አድርገው ባለቤቶቹ ብሔር ብሔረሰቦች ህዝቦች ናቸው ይላል ህገ መንግስት ቡድኖች ዜጎች እንጂ ቡድኖች የህገ መንግስት ባለቤት መሆኑ ይችላሉ ይሄን ስንፈታው ወደዛኛው እንመለስም እኔ የህገ መንግስት ባለቤት የለው ብዬ ነው የጻፉት ሰዎች የማን እንደሆነ ማውራት ይችላሉ እያሉ ያሉት የብሔር ብሔረሰቦች ህዝቦች ነው እያሉ ነው እኔ ጥያቄ ደግሞ ይሄ መንግስት ሲጸፍ ስንት ብሄር ብሔረሰቦች ነበሩ ቁጥራቸው ስንት ነው ስማቸው ምንድን ነው በኮንስቲቱሽን ደዝን ሳይ በዚው ያናቀ ዝም ብለው መፈክር ነው ተገኙ እየተባሉ ይነገረን ነበር ከፌዴሬሽን ምክር ታስታውሳለ እንትን የሚባል ብሄር ተገኘ እየተባ በአዋጅ አወጣ ነ ህገ መንግስት በአዋጅ አዋጅማ መንግስት ነው ያወጣ ህገ መንግስት ግን መንግስት አይጽፈውም ህገ መንግስቱ ባለቤት ህዝቡ ነው ከተባለ ህዝቡ ነው ጀነሬት የሚያደረገው መጀመሪያ የሚፈጥረው ከዛ በኋላ ኮ መንግስት የሚፈጠር መንግስት ሲያስቀድሞ መፈጠር አይችልም አይሚን ፍልስፍ እንዳያውቀ ህዝብ ተሰብስቦ መንግስት በሌለበት ወቅት ማለት ሶሻል ኮንትራክት ማለት መንግስት ሳይኖር ነው ሶስት ሰው እርስ በርሱ እየተጨፋጨፈ ስላስቸገረ ሰለቸው መጨፋጨፍ እና ጎበዚህ ነገር በዚህ ከምንቀጥለው እናቁምና ፕሊዝ ፕሌ ስቶፕ ፍ ዘር በተር ወይ ኦፍ ላይፍ ተብሎ ነው ተቀምጠው ነው የስ ለምን የሆነ እኛን የሚቆጣጠረን ሀይል ወይም የሚያስተዳድረን ሰው አንቀጥርም ወይም ለምን ጌታ አንፈጥርም በሚል ነው እንግዲህ ጌታ የሚፈጥረው አንድ አንሊሚትድ ፓወር ሰጠ የኛው ሰራተኛ ያቀጠረው ደግሞ ቆንጥሮ ፓወር ሰጠ በቃ እነዚህ ናቸው ሁለቱ ትላልቅ ፍልስፍናዎች በህገ መንግስት ሶሪያ ላይ እኛ ጋር ያለው ነው? እኔ ህዝብ ነኝ ስልጣን ለመንግስት ትንሽ ሰጥቻለሁ ለምን እኔን ማስተዳደር የሚችልበት ያህል ብቻ ከዛ ምን ተብሎ ተጻፈ ለምሳሌ የመናገር መብት አለ ይላል የመናገር መብት አለ ተብሎ ባይጻፍስ ለምሳሌ የአሜሪካ ኮንስቲቲሽን ውሰ ፈርስት አሜንድመንትርስት ቴን አሜንድመንት ሳይኖሮ ነበር የተጻፈ ራይት ስለ ራይት አላወራም ሲጻፍ መጀመሪያ ለምን ያወራል ምክንያቱም ራይት ህዝብ ነው ብልሃል ነው ምታወራው አይ ምን አሉ አሜሪካውያን አይ መንግስት መብት የሚያስከብር ስላልሆነ በግልጽ መነገር አለበት መንግስት ባይ ዴፊኒሽን ድንጋይ ስለሆነ ጽፈን እናስቀምጥለት ያሁን እሱም ከገባው ተብሎ ነው ይሄ የተቆጠረው ከአንድ ከዛ መጨረሻ ዘጠኝና አስር ይላሉ እዚህ ያል ነገር የለንም ማለት አደለም ቲንክ እዚህ ለምሳሌ ኢትዮጵያ ህገ መንግስት እንጀራ መብላት ትችላል አይ እንጀራ የመብላት መብት አለ አይ ሶ እንጀራ ላንበላን ምን ማለት ነው የተጻፉ ራይቶች ላይክ በጣም ኢምፖርታንት ምንላቸው ቢጻፉ ነው ምን ፈልገው መንግስት እንዳይረሳቸው በተለይ እነዚህም ለማለት ነው እንጂ ያልተጻፉት የኛ አይደለም ማለት አይደለም ራይቶች ኤግዞስቲቭሊ ልጽፋቸው አትችል የመንግስት ፓወር ብቻ ነው ኤግዞስቲቭ ሊመጽሐፍ መትችል ንስታ ኢምፖርታንት ኤግዞስቲቭ ከሆነ ሊሚትድ ነው ማለት ነው ለምሳሌ የፌዴሬሽን ምክር ቤት ስልጣን የሀሶፍሪፕሬዘንታቲቭ ስልጣን የተቆጠሩ ናቸው የመሳሰሉት የሚል እና የሚል የለው አንድ አስራ አለቀ ከዚህ ንቅንቅ አምሳ አንድ ላይ በግልጽ ካልተሰጠ ለመንግስት ያልተሰጠ ስልጣን ሶ በግልጽ የተሰጠ ስልጣን ኤክሰርሳይዝ አረጋል ስቴት ራዝ ህዝብ ግን መብቱ ተጽፎ ማለክ ያለበት እነዚህ ፋንዳሜንታል ተብሎ የታሰቡ በተለይ እነዚህ ግን አስታውስ ለማለት መንግት እንጂ እነሱ ህገ መንግሥት ውስጥ ባይቀመጡ እነሱ ራይቶች የለኑ ማለት አ እኛንና የራይቶች ባለቤት ቢግንዝ እነዚህን ጉዳዮች ሊያስታውስ የሚችለው ይህን ጉዳይ ጠቀለ ነው እንድናልፍ በገ መንግስቱ ክርክር ጊዜ አንዲት ነገር አንድ ነገር ተነስቶ ነበር አብዮት ቢነሳስ የሚል ይሄ ገ መንግስት አብዮት እንዳይነሳ ለመከላከል የሚሞክሩ እየተዟዟሩ የሚሞክሩ አንቀቶች አሉት የሚሉ የህግ ሰዎች አሉ አብዮት ይከለክላል አብዮት ቅድም ያለው አብዮት ማንሳት አሁን ባለንበት የዘመናዊ ማህበረሰብ አሁን ባለው አሁን ባለው የውቀት ልክ አብዮት ማን አብዮት ተነሳ ትችላል ዝም ብለል ተነሳ ትችላል ማንሳት ይከለክላል ይሄ መንግስት በቀጥታ ባይሆነ መጀመሪያ ሪዲክለስ ነው ወሬው ራሱ ለምን ጥያቄው ራሱ ሲዲ ነው ለእኔ አብዮትም ማን ነው ሰፊ ውዝብ በሮ ቋንቋ ለምን የሚበለው ስላታ የራሱ አደለ እ መንግስት ተቀጣሪ ነው ብለን አልከው በዚህ ፈልስፍ ጆን ሎክ ምንድን ነው የሚለው የጆን ሎክ ነው አደ የወሰድ ጆን ሎክ ምን ይላል አንድ መንግስት ትራስት ብሪች ካረገ እምነቱን መጠበቅ ካልቻለ ህዝቡ የማመጥ ስልጣን አለው መብት አለው ይልይሄ ፍልስፍና ነውይ ፍልስፍና ሰውን ማለት ነው ኦቪየስ ነው ነው ሎክ ስላለም አደለም የሚያስቀውን መሰለ ይሄ ዝም ብለው በሊትሬቸር ድረጊ ያስታነበው ኢንትረስቲንግ ሊመስል ይችላል ግን ሂማን ኔቸር ለዜና የፍልስፍና ኢምፖርታንት የሚሆነ ሎክና ሆብስ የተለያዩት በማን ኔቸር ሲበይኑት ነው ሰው ክፉ ግዛት ሰው ሰው አደገኛ ነው መንግስት ከሌለ እርስ በርሱ የሚጨራረስ ነው ካልክ ከዚህ ከተነሳ ከሰው ጸባይ ጋር መጓዝ የሚችል ህግ ነው መስራት የምትችለው ወይም ኮንትራክት ነው መፍጠር የምትችለው ዝም ብለ ለዚህ ና የኢትዮጵያ ኮንስቲቱሽን ከኢትዮጵያውያን ጋር የሚሄደ ሆነ ያልተሰራ ምንድ ነው ከኛ ስሪት ጋር ከኛ ው ሰውነት ጋር ታስበው አይደለም ከፍረንጅ ተቀጥቶ ነው የመጣው ግራፍት የተደረገው ለዚህ ነው ያቃተን ሎክ ምንድነው እያለ ያለው ማመፅ መብታቸው ነው ይላለ መብታቸው ነው ባትልስ ነው ወሬው እንግዲህ ሎክ ስላል አይደለም ባይልስ ሰው የስልጣን ባለቤት ነን ካለ ስልጣን ሲወሰድበት ምድ ነው ያደረገው ናራል ኮርስ አደለም ወይ ባሪያ የማመጽ መብት አለው ትላለን ያን ያስታወሰ ጊዜ ነው ባሪያነቱ የሚያቆሙ ይህ የማመፅ መብት የሬቮሉሽን መብት ለወሬው መብት ትለዋለ እንጂ ሰው ይህኔ የሚለው ነገር ሲያጣ ምናልባት ሰርካምስታንሶች ላይ ፈጥምለት ይችላሉ ምናልባት ሊዘገይ ይችላል ቦታው ሊቀየር ይችላል ምን እንጂ ማይቀር ናቸው ይሄ አኒማሊስቲክ ነቸራችን ነው ስትጠፈን ኦፍኮርስ ዩድ ሽ ባክ ኖርማል ነው ማንም ሂምን ቤት እንደዚህ እንዲሆን ተደርጎ ነው የተሰራ ከማን ኔቸር ጋር የተያያዘ ስለሆነ ህገ መንግስት ጻፍከው አልጻፍከው እንዴ የኢትዮጵያ ብሔር ብሔረሰቦች ህዝቦች የማመፅ መብት አላቸው የላቸው ተብሎ እንዴት ይጠየቃል እነሱ እኮ ሶቨሪን ናቸው ከነሱ በላይ እኮ የለ ተጽፏል መገንጠል በዚህ መንገድ ሲሆኑ መገንጠል የማትችለው በዚህ መንገድ ስትሄድ ነው ተብሎ ተጽፏል ለመገንጠል ከፈለግ መገንጠል መፍትሄ ነው ግብ አይደለም ወደ ሌላ ቦታ የሚወስድ መፍትሄ ነው ግብ ተደርጎ ስለሚቀርብ ነው እንጂ መንገድ ነው ለመገንጠል የምታደርገው ነገር አለ ትዋጋ ነው የምትዋጋው ስለተጨቆንክ ነው ወይ ደግሞ ተጨቆንክ ብሎ ስለነገሩ የነገሩን ማምነህም ይሆን ይሆናል እንደዛም ይሆናል ሞር የመገንጠል መብትም ቢሆን ቀደው መጣል ይችላል በኋላ አንፈልግም ይሄ መንግስት ነገር ሌላ ንጽፍ ሁላ ማለት ሶቨሪን ከነሱ በላይ ሌላ ከደበራቸው ይሄ መንግስት አያስፈልገንም ሌላ መንግስት ነው ምንጠቅለው ለምሳሌ ኢትዮጵያ ፓርላሜንታሪያን ፎርም ጋር መታላለ አሁን ብዙ ሰው ሲናገር የምትሰማው ምርጫ በአምስት ዓመት ነው ሲባል ነው ከዛ በፊት ለምንድን ነው ማይኖረው ምርጫ እንችላለን ኦፍኮርስ እንችላለን በምን መንገድ በምን መንገድ ፓርላሜንታሪያን ፎርም ኦፍ ጋቨርንመንት ባይ ዴፊኒሽን የፓርቲ ፖለቲክስ ነው አሁን እኛ እኛ ጭንቅላታችን ተሰርተዋል ከዋልገተዋል አንድ ፓርቲ ስለምናቅ ደግ ደግሞ ኢህደግ ነው ኢህደግ የሚፈልገውን ራሱ ያወርዳል ስልጣን ላይ ያመጣል እንጂ ፓርላሜንታሪያን ስትሪክት ፓርላሜንታሪያን ፎርም ኦፍ ጋቨርንመንት ማልታ ፓርቲ ፖለቲክስ ሰው ቦት ኦፍ ኮንፊደንስ ካታ ፕራይም ሚኒስተር ሊወጥ ይዘወ ዚህም ይላል እኛም ጋር ፕራይም ሚኒስተር የሚቆጣጠረው ማን ነው?

ክቡራትና ክቡራን የዋዜማ ቤተሰቦች ከህግ ምሁሩ ከፀሐፊው አቶ ሙልጌት አረጋዊ ጋር በመጀመሪያ ክፍል ያደረግነው ውይይት ይህን ይመስል ነበር ህገመንግስት መንግስት ምናልባት ምናልባት ይሄ ህገ መንግስት ሳይበዛብን አይቀር የሆን የሚል ነው የተወያያችን ዋነኛ የሀሳቦቹ ማጠንጠኛ በቀጣይ ክፍል እንመለሳለን